መጽሐፍ አንብቤያለሁ። በተለይ ወጣቶችን ደቀ መዝሙር ለማድረግ በዚህ ዘመን ጊዜ ሰጥቶ ብዙ መጽሐፍቶችን ሁሉም ቤተክርስቲያናት ከጎኑ ሆኖ ድጋፍ በጣም ብዙ ዋጋ የተከፈለ በእውነት ወንድማችን በጣም የደከመበት ላዊ ወልደ ኢየሱስ ቡፌቦ ይባላለሁ። የባይብል ሊግ ኢትዮጵያ አገልግሎት ካንትሪ ዳይሬክተር ሆኜ ነው ማገለግለውና የሶስት ልጆች አባት ያንዲት ምስት ባል ነኝ። በኢትዮጵያ ቃልዮት ቤተክርስቲያን ላለፉት 10 አመታት የብሔራዊ ወጣቶች አገልግሎት አስተባባሪ ሆኜ አገለግላለሁ። አሁን አብዛኛው ስራዬ መሪዎችን ማሰልጠን፣ ወጣቶችን ማሰልጠን፣ መጽሐፍ ቅዱስ ቡድኖችን ያደራጀው ለዛ የሚሆን ግብአት መጽሐፍ ቅዱስንና የጥናት መጽሐፍቶችን ማሰራጨት ነው የባይብል ሊግ አገልግሎት ዋናው አላማ። ስለዚህም ነው ይሄንን መጽሐፍ ሳገኝ በጣም ደስ ያለኝ። በቅድሚያ እግዚአብሔርን አመሰግናለሁ ስለ ወንድማችን አዲያም ሰገድ። በእውነት ባደገና ነገሮች በተመቻቹ አገር ላይ ቁጭ ብሎ ለኛ አገር የሚሆን መልእክት ለመጻፍ ጊዜ ወስዶ ይሄንን ሲሰራ መጻፉን ሳነብ ስለሱ እግዚአብሔርን ነው ያመሰገንኩት። እጅግ እግዚአብሔርን ስለሱ አመስግኛለሁ። በዚህ ዘመን ለህብረተሰቡ የሚሆን በህዝብ እጅ ውስጥ የሚገባ ነገር ተግቶ እንዲህ ጊዜ ወስዶ የሚሰራ ብዙ ሰው የለም። አንዳንዶቹ ቢሰሩም ከቢዝነስ አኳያ ነው። ይህንን መጽሐፍ አንብቤያለሁ። በነገራችን ላይ ዕብራውያን መጽሐፍ አንዳንዶች ስለ ጸሐፊው እንኳን ግራ ይጋባሉ። አንዳንድ ደግሞ የዕብራውያን የአይሁዶች አውድ ያለበት መጽሐፍ ስለሆነ በቀላሉ ለመተርጎም እንኳን አስቸጋሪ ነው። ነገር ግን ወንድማችን አዲያም ሰገድ ተረጎመውን ጽሑፍ ይህንን ማብራሪያ ሳነብ በጣም ነው ደስ ያለኝ። ምጥም ቅድም ተከተሉን የተጠበቀ እንደገናም ደግሞ ለህዝቡ አውድ በሚመጥን መልክ የተሰራ መልእክት ነው። ስለዚህ እኔ ምን ብየዋለሁ ይሄንን ትምርታዊ ስብከት ያለበት ማብራሪያ። አንዳንዶች በትምህርት መልክ ብቻ ያብራራሉ፣ አንዳንዶች በስብከት መልክ ብቻ ያብራራሉ። ይህንን መጽሐፍ ግን ሳነበው ትምህርታዊ ይሄ ቲቺንግ ፕሪቺንግ ኤክስፖዚተሪ ኮሜንተሪ የሚባል አይነት ትርጉም ነው ያገኘውበት። አስተምሮ በውስጡ አለ፣ እንደገናም ደግሞ ስብከታዊ መልእክቶች አሉ ከወቅቱ ጋር የማዛመድና እንደገና ደግሞ የመተንተንም ደግሞ አቅሙ ሰፋ ያለ ሆኖ ነው ያገኘሁትና ማንኛውም ለይ ሰው የምንለው በጣም ትምህርት ያልተማረ መጠነኛ የንባብ ልምድ ያለው ሰው እንኳን ቢያነብ ይሄን መጽሐፍ ሲያነብ የዕብራውያንን መልእክት እግዚአብሔር በዛ ዘመን ለነበረው ሕዝብ የሰጠውን መልእክት ዛሬ ደግሞ በዚህ ጊዜ ያለን ሰዎች ለኛ አውድ ደግሞ ምን ትርጉም አለው የሚለውን በቀላሉ ሊያገኝ ይችላል። ስለዚህ ሲያነበው ክርስቶስ የሰራውን ስራ በመስቀል ላይ በቤተ መቅደስ ውስጥ ያለውን ያንን መጋረጃ በመቅደድ ሰዎችን ከነገድ ከቋንቋ አይሁድንም አይዛብንም አንድ ስላደረገበት ሁኔታ በቀላሉ ልንረዳ የምንችል የሚገርመው የአንድ የሃይማኖት ስርዓት ብቻ የሚናገር አይደለም ይህ መጽሐፍና አኗኗርንም እንደገና ማህበራዊ ኑሮንም ችግረኞችን ስለመርዳት ምእመናን ራሳቸውን ጠብቆ ስለመኖር ያላቸውን ለሌላ ስለማካፈል እንደገና ደግሞ መስዋዕትነትን ህይወት ስለመኖር እግዚአብሔር ባዘጋጀው የእምነት ጎዳና ላይ ደግሞ በታማኝነት ስለመጓዝ ብሉይ ኪዳንን ስንመለከት አብዛኛው በስራ የተጠመደ ነው። ይሄን ካላረክ ይላል። ይሄ መጽሐፍ ግን ኢየሱስ ክርስቶስ ዛሬ ላለን አማኞች
የሰራውን ስራ የሚያሳይና በዛ ስራ ውስጥ ገብተን በነጻነት በእምነት መኖር እንድንችል ድፍረትን የሚጨምርልን መጽሐፍ ቅዱስን በግልጽ ሩቅ የነበረውን መልእክት ወደኛ አቅርቦ አጉልቶ የሚያሳይ መጽሐፍ ነው እና በነጮች አገር ላይ ኖሮ እንግሊዘኛ ሳበዛ ብዙ ሳይቀበጣጥር እኛ አለጎሪ እንላለን ሰዎች አስመስለው ስብከታቸውን ለማጣፈጥ ብዙ ነገር ይላሉ ግን ወቅቱን ያማከለ ልክ ኢትዮጵያ ውስጥ በዚህን ሰዓት የኖር አይነት ሰው መልእክት ነው ሆኖ ያገኘውትና ያንዳንዱ ነገር የማዛመድ ከወቅቱ ጋር በዚህ ዘመን ካለው ከወጣቱ ህይወት ከነጋዴው ህይወት ከመሪ ህይወት ከአዋቂ ህይወት ጋር የማዛመድ መልእክት አለው ልክ ኢትዮጵያ ውስጥ ቁጭ ብሎ የሰራ አይነት መልእክት ነው የሚመስለውና ይሄ የሚያሳየው ለአገራችን ቤተክርስቲያንና ለአዲሱ ትውልድ ትልቅ ሸክም ያለው ሰው እንደሆነ ነው ይሄንን ማስበው ይሄ መጽሐፍ በዚህ አይነት እስከ ተብራራ ድረስ ቢቻል ምእመናን በውይይት እንዲያጠኑት ወደፊት ሌላ የዚህ ሌላ version ወይም ደግሞ የዚህ ሌላ እትም የዕብራውያን መልእክት ማስተማሪያና እንደገናም ደግሞ ስብከታዊ ማብራሪያ ይዘት ያለው ሆኖ ነው ያገኘሁት ይህንን መጽሐፍ በዚህ አይነት መልኩ መስራቱ ለአንባቢዎች በጣም ጠቃሚ ነው የበለጠ ደግሞ ምእመናን ቁጭ ብሎ እየተወያዩ እንዲያነቡት ከተፈለገ ደግሞ የኔ ሐሳብ ወንድማችን አዳም ሰገድ ሌላም የዚህን ቅጂ ሌላም ደግሞ ከዚህ ውስጥ ለምእመናን ለወጣቶች በመጽሐፍ ቅዱስ ጥናት መልክ ጥያቄዎች ተጨምረውበት ምክንያቱም እኔ ባይብል ሊግ ለሚባል ድርጅት በኢትዮጵያ ውስጥ ዳይሬክተር ሆኜ ነው ማገለግለውና ብዙ የመጽሐፍ ቅዱስ ጥናት መጽሐፍት እናዘጋጃለን እናሰራጫለን ስልጠናዎች እንሰጣለን ለዚህም ነው ይሄንን መጽሐፍ በጣም የወደድኩትና ያነበብኩት ከመጀመሪያ እስከ መጨረሻ ሪቪው ያደረኩ አገላብጬ በውስጡ አልፍ ያለው ስለዚህ በጣም ነው የወደድኩት በዚህ ችሎታው መጽሐፍቶችን በእንዲህ አይነት ከተወጣ በኋላ ትንንሽ ቅጂዎችንም ደግሞ ለጥናት መጽሐፍት የሚሆኑትን ጥያቄዎችና የውይይት ሐሳቦችን ያዘሉትን ቢሰራ እጅግ መልካም ነው ብዬ አስባለሁ እና ይህ መጽሐፍ ተተርጉሞ ሸልፍ ላይ መቀመጥ የሌለበት መጽሐፍ ነው በሚእመናን እጅ መግባት አለበት ይህ ሳይኖር ነው ያለፈውን አንድ አመት እኔ በሚኖርበት ሰፈር ጀሞ አካባቢ ወደ 8 የሚሆኑ ቤተሰቦች አሉ ከተለያዩ አብያተ ክርስቲያናት የሰፈር ፕሮግራም አለ የዕብራውያንን መጽሐፍ ነው ያጠና ነው እና አንድ ወንድም ኢቲሲ መምህር አለ እኛም እንደዚሁ በየስነ መለኮት ትምህርት ውስጥ ያለፍን እየተደጋገፍን ይሄንን ዕብራውያን መጽሐፍ ሁለት ወር አካባቢ ነው ከጨረስን ከዛ በኋላ ነው ይሄ መጽሐፍ በእጄ ላይ የገባው እና ይሄንን ሳይ በተመስገን እጄ አይቼ ስትልየው ብዬ ርዕሱን ለማይሰስ በልሺ ወስደ አንብበ አስተያየት ተሰጣለ ስለኝ በጣም ነው የዘለልኩት ይሄንን ከባለቤቴ ጋር አንዳንድ ምራፎችን ማለዳ ማለዳ የተወሰነውን አንብበናል አልጨረስነውም እኔ ግን አስተያየት ለመስጠት በውስጡ አልፈበታለሁና ስለዚህ አገልግሎት እግዚአብሔርን አመሰግናለሁ ተግተው ይሄንን ስራ የሰራውን ወንድማችንን እግዚአብሔር ይባርከው የዕብራውያን ማብራሪያ መጽሐፍ ኮሜንተሪ የጻፉ ሌሎች ሰዎች አሉ እነዛ መጽሐፍቶች ግን ለመጽሐፍ ቅዱስ ትምህርት ቤት ለስነ መለኮት ትምህርት ቤት ያገለግሉ እንደሆነ እንጂ ለተራው ለቤተክርስቲያን ምእመን ሁሉ ይዞት ሄዶ ጊዜ የሌለው መጽሐፍ ቅዱስ ማንበብ ማጥናት ለሚፈልግ ሰው ሁሉ ላይሆኑ ይችላሉ ይሄ መጽሐፍ ግን ሰው ጊዜ ወስዶ ምልክት ያደረገ በደረሰበት ቦታ ምልክት ያደረገ ቢያነብ የበለጠ የዕብራውያን መጽሐፍ ለምን ተጻፈ እግዚአብሔር በዛ ዘመን ላይ ለህዝቡ ምን ዓላማ ነው የነበረው ዛሬ ከዚህ ውስጥ ምን እናገኛለን የምለውን ምእመኑ በቀላሉ ልረዳ የሚችል በጣም አስፈላጊ የሆነ መጽሐፍ ነው የሚገርመው ነገር የዚህ ገጹ በጣም ብዙ ነው ግን የማይሰለች እና ሰፋ ሰፋ ተደርጎ ነው የተጻፈ ለአይን እይታም በጣም ጥሩ ነው ሲነበብ ግን
አቁም የማይል አይነት ሆኖ አግኝቻለሁ። አንዳንድ ጊዜ መጻፍቶችን የጻፉትን ሰዎች ላለማሳዘን ብቻ ብለን ጥሩ አስተያየቶችን እንሰጣለን። ወንድማችን አደም ሰገድ እዚህ የለም አላውቀውም ፎቶውን ነው ያየሁት ግን አሁን እኔ አስተያየት የሚሰጠው እንዲሁ ዝም ብዬ የግብዝነት አይደለም በጣም ደስ ስላለኝ ነው። ስለዚህ እግዚአብሔር ይባርክ ማለት ይወዳለው አገልግሎቱንም እግዚአብሔር ይባርከው። ኢትዮጵያ ውስጥ እነዚህ መጻፍቶች መጥተው ሲሰራጩ ማየት ፈልጋለሁ እና ደግሞ በጣም ደስ የሚለኝ እዛ ሀገር ያሉ ኢትዮጵያውያን አማርኛ ጥሩ ተናጋሪዎች አሉ እዛው አስተያየት ሰጥተው ቢመጡ ኖሮ ለፈረንጅ የተጻፈ እዛው ፈረንጅ ሀገር ይመለስልን ነበር። ግን አሁን ዛሬ እኛ እንድናነባውና አስተያየት እንድንሰጥ በማምጣቱ ራሱ በጣም በሳል አስተዋይ ሰው እንደሆነ በዚህ ማስተዋል ይችላል። እግዚአብሔር አገልግሎቱና ህይወቱን ዘመኑን በሰቡንም ይባርክ። ስሜ ሩት ሳህለ ባላለሁ። ወንድማችን አዲያም ሰገድ በጻፈው መጽሐፍ መሰረት ብዙ በኢትዮጵያ ውስጥ የንባብ ልማድ እንደሌለ ይነገራልና ያንን ልማድ ለማሳደግ ደግሞ ይሄ ትልቅ አስተዋጽኦ የሚያደርግ መጽሐፍ ነው። በተለይ ወጣቶችን ደቀ መዝሙር ለማድረግ በስፋት የተዘጋጀ መጽሐፍ ቅዱስን እንዴት ማጥናት እንዳለባቸው የሚያሳይ መጽሐፍ ነው። የኤፌሶን መጽሐፍ እንደምናውቀው 6 ምዕራፍ ያለው መጽሐፍ ነው። ነገር ግን መጽሐፉ በጣም ትልቅ ነው። ትልቅነቱ ውስጡ ገብተን ስናነባው ከውጪ እንደምናየው ያስፈራ አይደለም። ነገር ግን ማንበብ ስንጀምር የምንወደው መጽሐፍ ነው። የንባብ ልማድን ለማሳደግ ያው መሰጠትን ይጠይቃልና ብዙ ጊዜያዊ የሆኑ ነገሮች ላይ ጊዜ ማሳለፍ እንወዳለን። ነገር ግን የሚያነብሰው ብዙ እውቀት ያገኛል። እንደገና ደግሞ ዲሲፕሊንም ይጠይቃልና ሰዎች ሲያነቡ ራሳቸውን ያሳድጋሉ፣ ለእግዚአብሔርም ለመሰጠት ደግሞ አቅም እንዲኖረን ያረጋልና የንባብ ልማዳችንን ለማሳደግ የሚያበረታቱ ነገሮችን ለማድረግ በተለይ ቤተሰብ እያነበበ ወጣቶችን ልጆችን ለማንበብ እንዲችሉ ማበረታታት ይኖርበታል ብዬ አስባለሁ። አንዳንድ ጊዜ እኛ ሳናነብ አንብቡ ስንላቸው ልጆች የኛን ተግባር ስለሚያዩ ብዙም ያነሳሳቸው አይሆንም እና በዚህ ዙሪያ በተለይ ወላጆች በልጆቻችን ፊት እያነበብን እነሱን ማበረታታት እንዳለብን አስባለሁ። አንዳንድ ጊዜ ደግሞ እነሱን ኢንካሬጅ ለማድረግ አንብበው ሲጨርሱ እንደ ስጦታ ሊሆን ይችላል፣ መጋበዝ ሊሆን ይችላል። እነዚህን በማድረግ ወደ ንባብ ልምምድ ውስጥ እንዲገቡ ብናደርጋቸው መልካም ይሆናል ብዬ አስባለሁ። ወንድማችን አዲያም ሰገድ በውጭ ሀገር ባለበት ጫና ይህንን ትልቅ መጽሐፍ ማዘጋጀት መቻሉ እኔ መቼም በጣም በበኩሌ በጣም አደንቀዋለሁ። ምክንያቱም ትንንሽ ጽሁፎችን ለማዘጋጀት መሰጠት ይጠይቃል፣ ጊዜ ይጠይቃልና እሱ ካለበት የኑሮ ጫና ውጥረት ሳይዘው እንደዚህ አይነት ለትውልዱ የሚጠቅም በሀገራችን ቋንቋ የሆነ መጽሐፍ አዘጋጅቷልና ይሄንን በጣም ላበረታታው ወዳለሁ። እንደውም ይሄንን ብቻ ሳይሆን ወደ 10 የሚሆኑ መጽሐፍትን ጽፏል። እኔ ያየሁት የኤፌሶን መጽሐፍ ጥናትን ነው። ስለዚህ አሁንም በዚሁ እንዲቀጥል እላለሁ። ሌላው ይህንን መጽሐፍ በተለያየ መንገድ ልንጠቀምበት እንችላለን። አንደኛ በቤተሰብ አምልኮ ላይ እንደ ጥናት መጽሐፍ አድርገን ልንወስደው እንችላለን። ወጣቶች የመጽሐፍ ቅዱስ ጥናት ቡድኖች ላይ በመያዝ ልናጠናበት እንችላለን። ምክንያቱም ሰፊ የሆነ ሀሳብ ያለው መጽሐፍ ነው፣ ብዙ የተሰራበት እንደሆነ ያስታውቃል። ይሄ በእጄ ላይ የሚገኘው የኤፌሶን ጥናት መጽሐፍ በጣም ሰፊ እውቀትን የሚያስጨብጥ ስለሆነ በተለይ ወጣቱ አንድ ጊዜ ይህንን መጽሐፍ ለማጥናት እንደምንም ተበረታተው ቢጎብዙ ሌሎች የመጽሐፍ ቅዱስ ክፍሎችን መጽሐፍትን እንዴት ማጥናት እንዳለባቸው የሚያሳይና ደግሞ የሚያነሳሳ በስፋት መጽሐፍ ቅዱስን ለማጥናት የሚያነሳሳ መጽሐፍ ነው። እንደገና ደግሞ በዚሁ መሰረት ሌሎችም ጸሐፊዎች ለትውልዱ የሚጠቅሙ መጽሐፍትን እንደዚሁ ቢያዘጋጁ የሚያበረታታ ነው ላለው። በአብዛኛው በሀገራችን እስከ ዛሬ እንጠቀምባቸው የነበሩ መጽሐፍት ትርጉም መጽሐፍትን ነበር። ይሄ መጽሐፍ ግን በአማርኛ ቋንቋ መጽሐፉ ደግሞ የእኛን አውድ ያገናዘበ ባህላችንን ያገናዘበ በመሆኑ እንዴት ወደ ህይወት ለመተርጎም
እንደምንችል በቀላሉ የሚያስረዳ ነው ላለው አመሰግናለሁ። ፓስተር ኤልያስ ባላለው የመካከለኛ ቀጠና የወጣቶች አገልግሎት አስተባባሪ ነኝ። ዛሬ እንግዲህ በክርስቲያን ወጣቶች ራሳቸውን ወነተኛ የክርስቶስ ደቀ መዝሙር ከማድረግ አንጻር በተለይም ከምንባብ ጋር በተያያዘ ምን ማድረግ አለባቸው የሚለውን ሐሳብ እንዱ በትንሹ ለመግለጽ ነው። በተለይ ለኛ ለክርስቲያኖች መጽሐፍ ቅዱስ ነው መነሻችን። በሐዋርያት ሥራ ምዕራፍ 17 ከቁጥር 11 ጀምሮ እነዚህ በተሰሎንቄ ከሚኖሩ ሰዎች ይልቅ ልበ ሰፊዎች ነበሩ፣ ነገሩ እንዲሁ ይሆንን ይላሉ። እለት እለት ቃሉን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። እነዚህ ሰዎች የተሰሎንቄና የቤሪያን ሰዎች ሲያነጻጽራቸው የተሰሎንቄ ሰዎች ቃሉን የማይመረምሩ ሰዎች እንደነበሩ ይናገራል። በቤሪ ያሉ ሰዎች ደግሞ ቃሉን ሁሉ ጊዜ የሚመረምሩ ሰዎች እንደነበሩ ይናገራል። እና ቃሉን የሚመረምሩ ሰዎች ያለምንም ጫና ያለምንም ግፊት በሙሉ ፈቃድ የሚቀበሉ ናቸው። የሚያነብ ትውልድ በቀላሉ በኋላ ቀርና በሐሰት አመለካከት አይወሰድም። ከአሜሪካን ሀገር ቀጥሎ ከፍተኛ አንባቢ ባላት በእንግሊዝ በተደረገው ከፍተኛ የማንበብ ዘመቻ ከ12000 ሰዓት በላይ የንባብ ባህላቸውን እንዲያዳብሩ ለልጆቻቸው ጊዜ ይሰጣሉ። እንደውም የራሳቸው የሆነ ስሎጋን አላቸው፣ Let them find you while you are reading ሚል መፈክር አላቸው። ስታነብ ተገኝ እያነበብክ ተገኝ የሚል መፈክር አላቸው። ስለዚህ መጽሐፍን ከሚያቃጥል ሰው ይልቅ የበለጠ የማያነብ ሰው ወንጀለኛ ነው ብለው ያምናሉ። ለማንኛውም ለማያነብ ሰው ብዙ ነገሮች የተሰወሩ ናቸው። ንባብ የእድሜ ልክ ፕሮጀክትም ስለሆነ እንግዲህ በወጣት ላይ ነው የምናገረው። ወጣቱ ጊዜውን በዋዛ ፈዛዛ ማሳለፍ እንደሌለበት መጀመሪያ እንዲሁ ማሳሰብ ፈልጋለሁ። የማያነብ ሰው በቀላሉ ለስህተት አስተምሮና ለልምምድ የተጋለጠ ነው። ወጣቶች የማንበብ ክህሎታቸውን ማሳደግ እንዳለባቸው በጣም ማበረታታት ፈልጋለሁ። እንግዲህ በዚህ ዘመን ያሉ ክርስቲያኖች በአብዛኛው የንባብ ባህል እንደሌላቸው ይነገራል። የንባብ ባህልን ከማሻሻል አንጻር ደግሞ ምን መደረግ አለበት የሚል ሐሳብም እንዲሁ ማንሳት ፈልጋለሁ። ኢትዮጵያ የንባብ ሂስና ባህል አለን ከሚሉ ሀገሮች ቀደምት እንደሆነች የታሪክ አዋቂዎች ይናገራሉ። ይህ ማለት መጽሐፍትን ጥሬ ንባባቸውን ብቻ ሳይሆን ከነሚስጥራቸው ጥጥት አድርጎ በቃል እስከ ማንበብ ወይም ደግሞ እስከ መያዝ ድረስ የሚደርስ ባህል እንዳለን ይነገራል። ስለዚህ በሀገራችን የንባብና የሂስ ባህል አልነበረም ማለት አንችልም፣ ግን አላደገም ማለት ይሻላል። ስለዚህ የንባብ ባህል የወደቀው ክርስቲያኑ ማህበረሰብ ጋር ብቻ ሳይሆን በሀገር ደረጃ እንዳላደገ እሱን ማየት ይቻላል። የሆነ ሆኖ የማጥኛ መጽሐፍትን ደግሞ ከመጠቀምም የንባብ ልምድንም ከማሳደግ አንጻር ምን መደረግ አለበት የሚለውንም ሐሳብ እንዲሁ ለመግለጽ በሀገራችን እንዲሁም በቤተ ክርስቲያን ካሁን የበለጠ አንባቢያንን ለማፍራት ለመፍጠር ምን መደረግ አለበት ለሚለው ወደ ኋላ መሄድ ያስፈልጋል። በተለይም ልጆች ላይ ታዳጊዎች ላይ እና ወጣቶች ላይ መስራት እንዳለብን እንዲሁ ማሳሰብ ፈልጋለሁኝ። በወጣትነት በጉልምስና እድሜ በንባብ ያልተጠራቀመ እውቀት እድሜ ሲገፋ አይን ሲደክም አንብቡልኝ ማለት ሲመጣ ቁጭትን ይዞ ስለሚመጣ በወጣትነት ጊዜ በታዳጊነት ጊዜ ሰዎች ብዙ እንዲያነቡ ማበረታታት ያስፈልጋል። ስለዚህ የንባብ ባህላቸው ደካማ ከሆኑ ሀገሮች መካከል እንዲሁ በሀገር ደረጃ በተለይ የአረቡ ሀገር በጣም በንባብ ደካማ እንደሆነ ይነገራል።
አንድ ሰው በቀን በአመት 6 ገጽ ብቻ ነው ያነባል የሚባለው። በእንግሊዝ ሀገር በአመት አንድ ሰው 7 መጽሐፍ እንዲያነብ ይደረጋል። በአሜሪካን ሀገር አንድ ሰው በአመት ወደ 11 መጽሐፍቶች እንዲያነብ ይደረጋል። ስለዚህ የኢትዮጵያ በደንብ ሪሰርቹም አልተሰራም። ግን ማንበብ በጣም ወሳኝ እንደሆነ እንዲሁ ማበረታታት እንፈልጋለሁ። ወንድም አዲያም ሰገድ በውጭ ሀገር ካለበት የኑሮ ውጥረትና የቤተሰብ ኃላፊነት ጫና ባሻገር ብዙ መጽሐፍቶችን እንደጻፈም እንዲሁም ሰምቻለሁኝ። በተለይም አንደኛው መጽሐፍ እኔም አንብቤዋለሁኝ፣ የኤፌሶን መጽሐፍን አንብቤዋለሁ። በጣም ላደንቀው የምፈልገው ሰው ነው። የሰው ስንፍና መንገዱን ታጣምበታለች ይላል መጽሐፍ ቅዱስ ምሳሌ ምዕራፍ 19 ቁጥር 3 ላይ። የሚተጉ ሰዎች መንገዳቸው የተቃና ነው። ለራሳቸው ብቻ ሳይሆን ለሌሎችም ደግሞ የሚተርፉ ሰዎች ናቸው። ብዙ ውጥረት፣ ብዙ ጫና ባለበት ሁኔታ ትልልቅ ቮሊዩም ያላቸው መጽሐፍቶች መጽሐፍ ትልቅ ትጋትን የሚጠይቅ ነው። ሐዋርያው ጳውሎስን መጽሐፍ ቅዱስ ላይ ስንመለከት ወደ 13 የሚደርሱ መጽሐፍቶችን የጻፈ ሐዋርያ ነው። 13ቱ መጽሐፍቶች ሲጽፍ በሚመች ሁኔታ ሆኖ አይደለም የጻፈው። በጣም ደስ በማያሰኝ ሁኔታ የጻፋቸው መጽሐፍቶች አሉ። በተለይም ለምሳሌ ጥቂቶቹ መጽሐፍቶች መግለጥ ቢቻል ወደ 5 የሚሆኑ በእስር ቤት ውስጥ ሆኖ ነው መጽሐፍቶችን የጻፋቸው። ስለዚህ በአስቸጋሪ ሁኔታ ውስጥም ሆኖ መጽሐፍ እንደሚቻል ወንድማችንም አዲያም ሰገድ ያንን ነው ያሳየው። የጳውሎስን ሞዴል እንደተከተለ ነው የማስበው። በሚያስቸግር ሁኔታ፣ በማይመች ሁኔታ ውስጥ ሆኖ መጽሐፍትን ለትውልድ ማበረከት ትልቅ የሚጠይቀው ዋጋ አለ። በጣም ላደንቀው የምፈልገው ሰው ነው። እጄ ውስጥ የገባው መጽሐፍ ኤፌሶን መጽሐፍ ጥናት በጣም ብዙ ገጽ ነው። ወደ 460 400 እስከ ዋቢ መጽሐፍቱ 448 የሚሆን ገጽ ነው ያለው። መጽሐፉ በጣም ጠቃሚ ነገሮች የያዘ መሆኑን አይቻለሁ እና ብዙ የተለፋበት ነው። በጣም ብዙ ዋጋ የተከፈለበት መጽሐፍ እንደሆነ አይቻለሁኝ። እንደዚህ ያሉ መጽሐፍቶች ሲዘጋጁ በብዙ ጥንቃቄ እንደሚዘጋጁ አስባለሁኝ። ብዙ ዋቢ መጽሐፍቶችም አሉት። ይህን መጽሐፍ አንድ ሰው ሲያነብ ብዙ መጽሐፍቶችንም እንዳነበበ ነው የሚታሰበው እና ዋቢ መጽሐፍቶች ከተለያዩ ቦታ የተወሰዱ መጽሐፍቶች አሉ። ስለዚህ ይህ መጽሐፍ ጠቃሚ መጽሐፍ እንደሆነ በግሌ አይቼዋለሁ። እንግዲህ ወጣቱ እንዴት ይጠቀምበት እንደዚህ አይነቱን መጽሐፍ የሚለውን እንዲሁ በመጨረሻ መናገር እንፈልገው በግሉ በቤቱ ማጥናት እንደሚችል እኔም በግሌ ስላየሁት በግሉ ሊያጠናው በግሉ ሊጠቀምበት የሚችል መጽሐፍ ነው። ይህ ብቻ ሳይሆን ወደ 10 የሚሆኑ መጽሐፍቶች በእሱ እንደተጻፉ እንዲሁ መረጃው አለኝ። በቡድን ጥናት ሰዎች አንድ ላይ ሆነው ሊያጠኑት እንደሚችሉም እንዲሁ መግለጽ ፈልጋለሁ። እንደ ሪፈረንስም ልንጠቀምበት ወይም ደግሞ ሰዎች እንዲጠቀሙበት እንደሚችሉ እንዲሁም ማበረታታት እንፈልጋለሁ። መጽሐፍቱ እንዲጠቀሙበት ማስተማሪያም ይሆናል ብዬ ነው እኔ ያሰብኩት። መጽሐፉ ማስተማሪያ ይሆናል። ስለዚህ ወንድማችን አዲያም ሰገድ በጣም እግዚአብሔር ይባርከው ማለት እፈልጋለሁ። በተለይም በኢትዮጵያዊ ዘይቤና ኢትዮጵያዊ ቋንቋ የተጻፈ መጽሐፍ ስለሆነ በቀላሉ ማንኛውም ሰው ሊያነበው ሊረዳው የሚችል መጽሐፍ ነው። ስለዚህ ቀደምም ተናግሬያለሁ፣ ብደጋግመው ችግር የለውም፣ ለጸሐፊው ትልቅ አድናቆት አለኝ። የሚያነቡ ሰዎች ናቸው የሚጽፉት ይባላል። አንባቢዎች ናቸው፣ የማያነቡ ሰዎች አይጽፉም። እና በዚሁም አጋጣሚ አንባቢ መሆኑን አይቻለሁ። መጽሐፉን ውስጡም
አይቻለሁ። ስለዚህ እግዚአብሔር ይባርከው ማለት ነው ፈልገው ታንክ ዩ።